ፉኝዶ እንደዚህ ነው የተጣራ ወተት የምትገዛው። እሺ ፕሮሞት አምጣ በለው። አይ ኦሪጂናል ወተት ነው ከዚህ የምጠጣው። እሺ እዛ ከተማ እየሄድክ አትግዛ፣ ዝም ብለህ ከዚህ መጥተህ ገዝተህ ተጠቀም። ለማለብ እንዲመቻቸው ነው ተራ ተራ የሚለቁት። ተራ ተራ ነው። ይሄ እዚህ ጋር የኛው እንትናቸው ነው፣ የጥጆቹ መቀመጫ ነው። ልክ ያኛው አልበስ ጨርስ እችን ይለቃሉ። ላይ ነበራቸው፣ ከዛ ወደዚህ ነው ያመጧቸው። እኛ ሀገር ሴት ነበር የሚያልበው እኮ ወንድ አያልብም። እኛ ሀገር በእውነት የመስናው አገዛዝ ወንድ እያነሳ ግን ብዙ ናቸው። አንተ በጣም ታይም ያው ሁሉ እኮ እንዳለ ነው። ከብት በረት ነው የተባረከች ናት። ኦቶበሬ ውስጡ ምንድን ነው ያለው? ስጋ ብቻ ነው አይደል?